ብሎ ረጅም ጊዜ ማስቀመጣቸው ሰዎች አሉ። እነዚህ ሰዎች መሀል መሀል ላይ እንቅስቃሴ ማድረግ መቻል አለባቸው። ካለበለዚያ ድክመትን ይፈጥራል። ጡንቻ አካባቢ ላይ ድክመትን ስለሚፈጥር እንደዚህ አይነት ችግሮችን ሊፈጥር ይችላል። ሌላኛው አካላዊ ምክንያቶች ናቸው። በተለይ አካላዊ ምክንያቶች ላይ ስንመጣ አንደኛው አካላዊ ምክንያት ከአደጋ ጋር በተገናኘ ሊፈጠር ይችላል። ለምሳሌ ያክል እዚህ ጀርባ አጥንት ላይ ከሚፈጠር ችግር ጋር በተገናኘ እዚህ መቀመጫ አካባቢ ላይ እና ብልት አካባቢ ያሉ ጠቃሚ የሆኑ ጡንቻዎች አሉ። እነሱ ላይ ከሚፈጠር አደጋ፣ እነሱ ላይ ከሚፈጠር የተለያዩ ጉዳቶች ጋር በተገናኘ ችግር ሊፈጠር ይችላል። ሌላኛው ደግሞ ከዚህ ከህመም ጋር በተገናኘ ነው። ለምሳሌ ያክል የልብ ችግር ወንዶች የልብ ችግር ሲገጥማቸው፣ የሱካር በሽታ ሲገጥማቸው፣ የደም ግፊት ሲገጥማቸው፣ እንደዚህ አይነት ሁኔታዎች ሲገጥማቸው በተመሳሳይ ሁኔታ ይህ ችግር አብሮ ተያይዞ ሊመጣ ይችላል። ስለዚህ እንደዚህ አይነት ሁኔታዎች ውስብስብ ያደርጉታል። ምክንያቱም በግልጽ ልናውቀው አንችልም። ብዙ አይነት ምክንያቶች አሉት። ሌላኛው ደግሞ ከተለያዩ ለሰውነታችን ከሚያስፈልጉ ንጥረ ነገሮች ማነስ ጋር በተገናኘ ሊፈጠር ይችላል። ለምሳሌ አክል አንደኛው ከዚህ ከማግኒዥም ጋር በተገናኘ በተለይ በዛሬ ቪዲዮ ላይ እነዚህ ሁለቱ ላይ ነው በደንብ ፎከስ አድርገን የምናየው እነዚህ ላይ ነው። ስለዚህ የመጀመሪያው ከዚንክ ጋር በተገናኘ ያሉትን ሀሳብ ነው። በተለይ ለምሳሌ የዚንክ እጥረት መኖር ይህን ችግር ሊፈጥር ይችላል። ዚንክ እጅግ በጣም ለሰውነታችን ብዙ ጥቅሞች ነው ያሉት። ለምሳሌ ካሉት ጥቅሞች መካከል አንደኛው ከእንቅልፍ ጋር በተገናኘ በጣም የምትቸገሩ ሰዎች ዚንክ ያለበት ምግቦች፣ ሰፕሊመንቶችን ብትጠቀሙ መልካም ነው። በተለይ ከእንቅልፍ ጋር በተገናኘ ያለውን ችግር ለመቅረፍ የራሱን አስተዋጽኦ ያደርጋል። እንደ አይረን ከጸጉር ጋር በተገናኘ በተለይ ጸጉሮችን ለሚበጣጠስ በጣም ለሳሳ ሰዎችም ዚንክ ይዘት ያላቸው ምግቦችና ሰፕሊመንቶች መጠቀም መልካም ነው። ልክ እንደ አይረን ማለት ነው። ሌላኛው ከዚህ ከግንኙነት ጋር በተገናኘ ያሉ ጥቅሞች ምንድን ነው ስንል ዚንክ እጅግ በጣም ብዙ ጥቅሞች አሉት። ለምሳሌ ያክል አንደኛው ከደም ዝውውር ጋር በተገናኘ ከፍተኛ ጥቅም አለው። በሰውነታችን ላይ በቂ ደም ዝውውር ወደ ተለያዩ ሰውነታችን ክፍል እንዲሄዱ በተለይ ወደ ብልት አካባቢ እንዲሄዱ የራሱን አስተዋጽኦ ያደርጋል። ከዛም ባለፈ ደግሞ ለጡንቻችን እጅግ በጣም ጠቀሜታ አሉ። ጡንቻችን በአግባቡ መቆጣጠር እንድንችል እንዲዘረጋ እንዲታጠፍ ማድረግ እንድንችል መቆጣጠር እንድንችል ይረዳል። እንደዚ አይነት ሁኔታዎች በአግባቡ ግንኙነት ሊያደርገን ራሳችን ተቆጣጠረን ማድረግ እንድንችል የራሱን አስተዋጽኦ ያደርጋል። ስለዚህ ዚንክ እጥረት መኖር ይሄ ችግር ሊፈጥር ይችላል። አንድ ሰው የዚንክ እጥረት እንዳለበት ከዚንክ እጥረት ጋር በተገናኘ ችግር እንደገጠመው በምን ማወቅ እንችላለን ስንል አንድ ሰው የዚንክ እጥረት ሲያጋጥመው የሚያሳያቸው ምልክቶች አሉ። ለምሳሌ ያክል በምላሳችሁ ስትቀምሱ ሊሆን ይችላል፣ ወይም ደግሞ ስታሸቱ ማሽተት አለመቻል ወይም ደግሞ መቅመስ አለመቻል። ለምሳሌ የምግብ ቀምሳችሁ የምግቡን ጣዕም በአግባቡ አለማወቅ መቻል፣ ወይም ደግሞ በሽታ ለማሽተት ስትሞክሩ አፍንጫችሁ በአግባቡ አላሸት ሲላችሁ፣ እንደዚ አይነት ሁኔታዎች ከዚንክ እጥረት ጋር በተገናኘ ሊፈጠሩ የሚችሉ ምልክቶች ናቸው። ሌላኛው ደግሞ የበሽታ መከላከል አቅም ቀን መቀነስ። ለምሳሌ ከዚህ በፊት በቀላሉ ለበሽታ ማትጠቁ ነበር፣ አሁን ላይ በቀላሉ ለበሽታዎች መጠቃት ሁኔታዎች ከመጡ ከዛም ባለፈ በጣም በተደጋጋሚ ይሄ ጭንቀት ውስጥ ምትገብ እኮ ነው። ራስ ምታት ጭንቀት ውስጥ በቀላሉ ሙዳችሁ በቀላሉ ከጤናማ ከነበረበት ወደ ያልሆኑ ሁኔታዎች የሚቀያየሩ ሁኔታዎች ከተፈጠሩ አሁን ላይ እንደዚህ አይነት ሁኔታዎች ከተፈጠሩ ዲፕሬሽን፣ እንደዚህ አይነት ሁኔታዎች በቀላሉ የሚፈጠሩ ከሆነ ይሄኛውም ከዚህ እጥረት ጋር በተገናኘ ሊፈጠር የሚችል ምልክት ነው። ሌላኛው ተቅማጥ ነው። በተለይ ወዳችሁን አሟችሁ ሳይሆን በተለይ በተለያዩ ምክንያቶች ተቅማጥ የሚያስቀምጣችሁ ከሆነ አንዳንዴ እንደዚህ አይነት ሁኔታዎች የሚፈጠሩ ከሆነ ይሄኛውም ከዚህ እጥረት ጋር በተገናኘ ሊታይ የሚችል ምልክት ነው። ስለዚህ እንደዚህ አይነት ምልክቶችን አይታችሁ በተመሳሳይነት ይህ ምልክቶች በየቀኑ ማየት የለባችሁ፣ አልፎ አልፎ ልታያችሁ ትችላላችሁ። እንደዚህ አይነት ምልክቶች ካሉ የተፈጠረው ለመጨረስ ችግር ከዚንክ እጥረት ጋር በተገናኘ ሊሆን ይችላል ማለት ነው። ስለዚህ እንደዛ ሲሆን የዚንክ እጥረት ያላቸው የዚንክ ይዘት ያላቸው ምግቦች መመገብ መልካም ነው። ለምሳሌ ይህን ምልክትን ባታይ እንኳን የዚንክ ይዘት ያላቸው ምግቦች መመገብ መልካም ነው። በተለይ ሰፕሊመንቶች ሊሆን ይችላሉ። በክሊን መልክ የሚወሰዱ ሰፕሊመንቶች አሉ። በተለይ ሰፕሊመንቶች ስትወስዱ ግን የጤና ባለሙያዎች ማማከር መቻል አለባችሁ። ሌላ አይነት ችግር ካለባችሁ ለምሳሌ ከልብ ጋዝ ጋር በተገናኘ የተለያዩ አይነት ችግሮች ካለባችሁ፣ ከጨጓራ ጋር በተገናኘ ችግሮች ካለባችሁ ከመጠቀማችሁ በፊት የሕክምና ባለሙያዎች መመከር ያስፈልጋል። ሌላኛው ግን ከምግብ ነገር እንችላለን። ዚንክን ከተለያዩ ምግቦች ዚንክን ማግኘት እንችላለን። ለምሳሌ ያክል አቮካዶ ውስጥ ዚንክን ማግኘት እንችላለን። የተለያዩ ለውዝ ውስጥ ማግኘት እንችላለን። እንቁላል ውስጥ ማግኘት እንችላለን። ስጋ ውስጥ ዚንክን ማግኘት እንችላለን። ስለዚህ እነዚህ ምግቦች በሳምንት አትሊስት ሁለት ሶስት በመመገብ ለውጥ ማየት ያስፈልጋል። ለምሳሌ አንድ የተመግቦ መተው ሳይሆን አትሊስት ከአራት ሳምንት እስከ ስምንት ሳምንት እነዚህ ምግቦች በመመገብ ያለውን ለውጥ ማየት መልካም ነው። በተለይ ከዚንክ ጋር በተገናኘ ያሉት እጥረቶች ካሉ እንደዚህ አይነት ነገሮችን በማድረግ ችግሩን ለማስተካከል መሞከር መልካም ነው። ሌላኛው ማግኒዥየም ነው። በተለይ በተመሳሳይ ሁኔታ ማግኒዥየም እጅግ በጣም ብዙ ጥቅሞች አሉት። ለምሳሌ ያክል የማግኒዥየም ጥቅም ምንድን ነው ስንል ለምሳሌ ያክል ከዚህ ከእርግዝና ጋር በተገናኘ በተለይ የወንድ ልጅ የዘር ፈሳሽ ቮሊዩም ሲያጥረው፣ ግፊት ሲያኖረው፣ ሲቀረው፣ ቮሊዩም እጥረት ሲኖርበት እንደዚህ አይነት ሁኔታዎች ማግኒዥየም በምንጠቀምበት ጊዜ ቮሊዩም እንዲኖረው፣ ግፊት እንዲኖረው የማድረግ ስራን ይሰራል። በአግባቡ ጤናማ የሆነ የፈሳሽ ምርት እንዲኖር የራሱን አስተዋጽኦ ያደርጋል። ከግንኙነት ባለፈ ከግንኙነት ጋር በተገናኘ ስንመጣ ደግሞ ቅድም እንዳልኩት ልክ እንደዚህ ከደም ዝውውር ጋር በተገናኘ ራሱን አስተዋጽኦ ያደርጋል። ከመሰል ጋር ከጡንቻ ጋር በተገናኘ በጣም መሰረታዊ ጥቅሞች አሉት። ለምሳሌ አንድ ሰው
የዚህን ቅጥ የማግኒዥየም እጥረት እንዳለበት በምን ማወቅ እንችላለን ስንል አንድ ሰው ማግኒዥየም እጥረት እንዳለበት ማወቅ የምንችለው በጣም በዝቅተኛ ደረጃ ማግኒዥየም ሲቀመጥ ነው። ለምሳሌ ዚንክ እጥረት ሲኖርብን ትንሽም እጥረት ሲኖር ምልክቶች ሊታዩ ይችላሉ። ማግኒዥየም ላይ ግን በጣም በከፍተኛ ደረጃ ዝቅ ካለ በስተቀር ምልክቶችን አናያለን። ለምሳሌ በጣም በከፍተኛ ደረጃ ዝቅ ሲል ከሚታዩ ምልክቶች መካከል አንደኛው ድካም ስሜት ማለት፣ በጣም በከፍተኛ ደረጃ ድካም ስሜት ማለት ጡንቻ አካባቢ ላይ ህመም መሰማት፣ ለምሳሌ ስትራመዱ ስትቀመጡ ጡንቻ አካባቢ ላይ ህመም መሰማት፣ ከዛም ባለፈ ደግሞ ከስነ አእምሮ ጋር በተለይ እዚህ አእምሮ አካባቢ ላይ ችግር መፈጠር፣ ለምሳሌ ራስ ምታት ሊሆን ይችላል፣ በቀላሉ ነገሮችን የመርሳት ሁኔታዎች መፈጠር። እንደዚ አይነት ሁኔታዎች ከማግኒዥየም እጥረት ጋር ሊፈጠሩ ይችላሉ። እንደዚ አይነት ሁኔታዎች ተፈጥረው በተመሳሳይ ሁኔታ ችግር ካለ ይህኛው ከማግኒዥየም እጥረት ጋር በተገናኘ ሊፈጠር ይችላል። ስለዚህ አንድ ሰው እነዚህ ምልክቶች ባያይ እንኳን የማግኒዥየም ይዘት ያለባቸው ምግቦች ቢመገብ መልካም ነው። አሁንም ማግኒዥየምን በሳፕሊመንት መልክ ማግኘት እንችላለን። አሁንም ግን ሳፕሊመንቱን ስንጠቀም መጀመሪያ ጤና ችግር ካለብን ባለሙያዎች መመከር ያስፈልጋል። ከዛ ባለፈ ግን ከተለያዩ ምግቦች ማግኒዥየምን ማግኘት እንችላለን። ለምሳሌ ያክል ከስፒናች ላይ ማግኒዥየም ማግኘት እንችላለን። ከዳርክ ቸኮሌት ማግኒዥየም ማግኘት እንችላለን። ከአልመንድ፣ ከፒናት፣ ከአልመንድ፣ ከአቮካዶ፣ ከእነዚህ አይነት ሁኔታዎች ማግኒዥየምን ማግኘት እንችላለን። ከስፒናች፣ ከዳርክ ቸኮሌት፣ ከአልመንድ፣ ከአቮካዶ። አቮካዶ ዚንክንም ማግኒዥየምንም አጣምሮ የያዘ የፍሩት አይነት ነው። እጅግ በጣም መሰረታዊ የሆነና ብዙ ጥቅሞች ያሉት የፍሩት አይነት ነው። ስለዚህ ከነዚህ አይነት ምግቦች ማግኒዥየምን ማግኘት ይችላል ማለት ነው። በአጠቃላይ ግን ከዚህ ከቶሎ ከመጨረስ ጋር ያሉትን ችግሮች ስናይ አንዳንዴ ለምሳሌ አንድ ሰው ለምሳሌ አንድ ባል ድሮ ከነበረች ሚስት ጋር ግንኙነት ሲያደርግ ቶሎ መጨረስ ችግር አልነበረበትም። አሁን ካለችው ሚስት ጋር ግንኙነት ሲያደርግ ቶሎ መጨረስ ችግር አጋጥሞታል። እንደዚህ አይነት ሁኔታዎች ሲፈጠሩ አሁን ምንድን ነው ችግሩ? ከሱ ነው ወይስ ከሴቶቹ መለያየት ነው ስንል አሁን ላይ በእርግጥ እያንዳንዱ ሴት አንዱ ከአንዱ የሚለይባቸው ብዙ ሁኔታዎች አሉት። ለምሳሌ ከፈሳሽነት ጋር በተገናኘ አንዳንድ ሴቶች ፈሳሽ የሚበዛባቸዋሉ፣ ማይበዛባቸዋሉ። እንደዚህ አይነት ሁኔታዎችም ተጽዕኖ ማድረግ ይችላሉ። አንዳንዴ ግን ከእሱም ባለፈ ሴቶቹ የእሱን ትሪት የሚያደርጉበት መንገድ ለምሳሌ ያክል የመጀመሪያው ሴት እንዳይጨናነቅ በጣም ሪላክስ ሆኖ ሳይጨናነቅ ግንኙነት ማድረግ እንዲያደርግ የምትረዳው ከሆነ ይህ ችግር ላይ ያፈጠርባት ይችላል። አሁን ያለችው ሚስቱ ደግሞ በጣም የምታጨናንቀው ከሆነ በጣም አትመች አይነት ከሆነ ባህሪዋ የሚከብድ አይነት ከሆነ እንደዚ አይነት ሁኔታዎች ደግሞ ይህ ችግር ሊፈጥሩ ይችላል። ይሄ ላይ አሁን ሰውየው ድሮ ችግር ሆኖበት ነው አሁን ሳይኖርበት ነው። እሱን ምርመራ ሳናደርግ ያሉትን ነገሮች ሳናይ መወሰን አንችልም። አጠቃላይ ቅድም እንዳልኩት ግን እንደዚ አይነት ችግሮች ድንገት መሀል ሊፈጠሩ ይችላሉ ብያቸዋሉ። ከአኗኗር ዘይቤ መቀየር ጋር ሊፈጠር ይችላል። ከዛም ባለፈ ግን ሴቶቹ ያላቸው እሱን ትሪት የሚያደርጉበት መንገድም ራሱን የቻለ አስተዋጽኦ ማድረግ ይችላል። አንድ ሰው ደግሞ ድንገት መሀል ላይ ከረጅም ጊዜ በኋላ ግንኙነት ሲያደርግ ይሄ ነገር ስለተፈጠረበት ቶሎ መጨረስ ችግር አለበት ወይ ስንል እዚህ ላይ አሁን ጥንቃቄ ማድረግ አለበት። አንድ ሰው ቶሎ መጨረስ ችግር አለበት ማለት የምንችለው ባለፉት ተከታታይ 6 ወራት ውስጥ ተመሳሳይ ችግር ካጋጠመው፣ ቶሎ መጨረስ ችግር ባለፈው 6 ወራት ውስጥ በተመሳሳይ ሁኔታ ካጋጠመው ይህ ሰውዬ ችግር አለበት ብለን ሙሉ በሙሉ መናገር እንችላለን። አሁን ላይ ግን ድንገት ስለተፈጠረ ሙሉ በሙሉ ለምሳሌ ያክል ከረጅም ጊዜ በኋላ ግንኙነት ሊያደርግ ሲመጣ ከባለቤቱ ጋር ይህ ችግር ቢፈጠር አሁን ችግር አለበት ማለት አንችልም። ይኸኛው ተፈጥሯዊ ነው። ከረጅም ጊዜ ግንኙነት ሲያደርግ ቆይቶ ሲመጣ ጡንቻዎችን መቆጣጠር አይችልም። ይህ ተፈጥሯዊ ነው። ግን ላለፉት 6 ወራት በተመሳሳይ ሁኔታ ይህ ችግር ካጋጠመው ግን ይህ ሰውዬ ችግሩ አለበት ብለን መናገር እንችላለን። ሌላኛው ከኤክሰርሳይዝ ጋር በተገናኘ ይህን ችግር ለመፍታት መሞከር ነው። በተለይ ኤክሰርሳይዝ ስላችሁ ብትችሉ ፊዚዮቴራፒ ባለሙያዎች ማማከር መልካም ነው። በተለይ ፊዚዮቴራፒ ባለሙያዎችን ብታማክሩ በተለይ እዚህ ከግል ኤክሰርሳይስን እዚህ ፐልቪክ አካባቢ ያለውን ጡንቻ እንዴት ማጠንከር እንደምንችል በጣም ጥሩ በሆነ መንገድ እና በስቴፕ ያሳያቸዋል። ፊዚዮቴራፒዎችን ብታናግሩ በቀላሉ እንዴት አድርገን ጡንቻችንን ማጠንከር እንደምንችል፣ በኤክሰርሳይስ እንዴት ማጠንከር እንደምንችል ይረዷቸዋል። ከዚያም ባለፈ ደግሞ በፊድባክ የምንላቸው የህክምና አይነቶች አሉ። በፊድባክ የምንለው ምንም አይነት ኤክሰርሳይስ ሳይሆን እንዴት አድርገን ጡንቻችንን መቆጣጠር እንችላለን ጤናማ በሆነ መንገድ ከዚህ ከሜንታል ጋር በተገናኘ ያለ የህክምና አይነት ነው። ፊዚዮቴራፒዎች የምታናግሯቸው ይህን ህክምና ይሰጧቸዋል። እንዴት አድርገን መቆጣጠር እንችላለን፣ በፈለግም ሰዓት ግንኙነት ላይ መጨረስ እንድንችል እንዴት ማድረግ እንችላለን የሚለውን ፊዚዮቴራፒዎች የሚሰጧቸው ህክምና ነው። ከዚህ ከኤክሰርሳይሱ ባለፈ በአጠቃላይ በቴራፒ መልክ የሚሰጧቸው ኤክሰርሳይሶች አሉ። ፊዚዮቴራፒ ባለሙያዎችን ብታማክሩ ከዚህ ከዊክነስ ጋር በተገናኘ የሚፈጠረውን ችግር ለመፍታት ይረዷቸዋል ማለት ነው። ሌላኛው ቤት ውስጥ የተለያዩ ነገሮችን በመጠቀም ለማስተካከል መሞከሩ፣ ለምሳሌ አንደኛው ዝንጅብልና ማርን መጠቀም ነው። በተለይ ዝንጅብልና ማርን አንድ ላይ ደባልቆ
ከመኝታ በፊት መጠቀም መልካም ነው። ተከታታይ ይህን ከአራት እስከ ስምንት ሳምንት መጠቀም ከፍተኛ ለውጥ ያሳያቸዋል። ሌላም ከዚህ ባለፈ ደግሞ ሽንኩርትን መጠቀም በመጠቀም ነው። በተለይ ነጭ ሽንኩርትን ጠዋት ጠዋት ላይ ከምግብ በፊት አንዳንድ ፍሬ መብላት መልካም ነው። በተለይ ግን የጨጓራ ችግር ያለባቸው ሰዎች ከማር ጋር ደባልቃችሁ ብትመገቡ መልካም ነው። ካለበለዚያ ጨጓራችሁ ለችግር እንዳይፈጠር። ጨጓራ ችግር የሌለባቸው ሰዎች ግን ነጭ ሽንኩርትን ጠዋት ጠዋት ላይ ከምግብ በፊት ብትመገቡ አንዳንድ ፍሬ መልካም ነው። ሌላው ካሮት ነው። በተለይ ካሮትን በተመሳሳይ ሁኔታ ከዚህ ቶሎ ከመጨረስ ጋር ችግር ያለውን ችግር ይፈታል። በተለይ ካሮትን ቀቅላችሁ ከበሰለ በኋላ ከእንቁላል ጋር ወይም ደግሞ ከማር ጋር በመደባለቅ መመገብ ከማር ጋር በመደባለቅ ከአራት እስከ ስምንት ሳምንት በተከታታይ ሁሌ መመገብ፣ በተለይ ከቁርስ በፊት ሳይሆን ቁርስ ከበላችሁ በኋላ ከተወሰኑ ደቂቃዎች በኋላ ብትመገቡ፣ ይህን ነገር በተመሳሳይ ከአራት እስከ ስምንት ሳምንት ብትመገቡ ከፍተኛ ለውጥ ያላችሁ ማለት ነው።